ከሰላም ተስፋዬ አነጋጋሪ ቪዲዮ እስከ ሃዩቲ ዛሬ በጣም ምርጥ ምርጥ በጣም ፈታ ምንልባቸውን አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ገሻ እንብርቱን አካባቢ ወጋ ጋር ሰጠውት ከልቸዋል ፀሐይ ከሰው ተደብቀሽ ወዴት ለማለት በጂ ናይ ፀሐይ። የሴቶቻችንም ጉዳይ አሳሳቢነቱ ቀጥሏል። በጣም አስገራሚ ነገር ነው። ያው ግን ከመጀመራችን በፊት እንደተለመደ ሁላችሁም ላይክ ያላደረጋችሁ ቦክስ ቤተሰቦች ታቁታላችሁ ያስባለሁ። ሁላችንም ላይክ አድርገን ይሄን ቪዲዮ እንጀምራለን። እስቲ ዛሬ ደግሞ 9000 ላይክ እናስገባው። ይሄን ቪዲዮ ምንም ጥያቄ የለውም እናስገባዋለን፣ እተማመንባችኋለሁ ወሳኞቼ። ስለዚህ ላይክ ያደረግን ቀጥታ ወደ ዛሬው በጣም አሪፍ ቪዲዮ እንገባለን ማለት ነው። ሰላም እንዲናችሁ፣ ሚኪ ነኝ። አራዳ ቪሎግስ ተጀምሯል። ሴቶችና ከወንዶች ማን ነው ሸታም? መስፍን ነኝ ልንገራችሁ። ወንዶች ብዙ ያሻሉ፣ ሴቶች ግን ትልቁ ሸት ነው የሚያሹት። ወንዶች ክለብ ውስጥ ሆነ ከሴት ጋር የደነሱ የት ናችሁ ላስተደው አረ ጓደኛዬ ቤት ነኝ ይላሉ። ሴቶች ግን ያንተ ልጅ ነው እዲ እውነቷ ነው። እኔ እንጃ። እስቲ ኮመንት ላይ እንዴት ነው ትስማማላችሁ እሷ ባለችው ነገር? እስቲ የምትስማሙ የማትስማሙ ኮመንት ላይ ያላችሁን አስተያየት ስጡበት። እኔ ግን ተስማምቼበታለሁ፣ ተስማምቶኛል። እንዴት ነው እናንተን ማስተያየት እፈልጋለሁ። ይህንን ጀግና ደግሞ እዩት ማለት ነው። በጣም የሚያስገርም ስራ ነው የሰራው። መኪና እየነደደ ሲያይ ቀጥታ መኪና ውስጥ ገብቶ እንግዲህ ሰው የተሰበሰበበት ቦታ ምናምን ነበር መኪናው እየነደደ የነበረው እና እየነዳ ወደ ጫካ ወይም ደግሞ ሰው ወደሌለበት ቦታ ወስዶ መኪናው እንዲቃጠል አድርጓል ማለት ነው። በጣም አስገራሚ ቪዲዮ ነው። እስቲ እንየው። ዋው ያው እንደምታዩት ነው። በጣም ጎበዝ ሹፌር ነው። በጣም ይደነቅ የሚገባው ሰው ነው ብዬ አስባለሁ። ወይ ሴቶቻችን በጣም አስገራሚ ደረጃ ላይ ነው የደረሰው። በጣም የሚከብድ ነው። ምን በቃ ራቁት መሆን ነው የቀራቸው እኮ። በጣም አስገራሚ እኮ ነው። ሀዩቲን እንያት እስቲ። ደግሞ ጠፍታ ነበር ግን አሁን ተከስታለች። እኔ ሞታል ብዬ አላሰብኩም። በያዝኩት አንካሴ ዝውጌ እዚች ለማስታገሻ እምብርቱን አካባቢ ወገ ሰጠሁት። ከልችዋል ተው ብዬ እኔ መሄድኩኝ። ታደሰን ነው ታደሰንማ ምን ብዬ ነው የምገለው? ቀኑ ደርሶ እንጂ ነጭ አለኝ። ምን የሰው ደም ዋላስ? አ በየትኛው ሀገር ሰው ደም ነጭ ይሆናል? ቀይ ነው አልኩት። እሺ ነጭ ነው ሲለኝ በተረትና ምሳሌ ላስረዳው ብሞክር አልገባውም። በል እንግዲህ ይግባ ብዬ በያዝኩት አንካሴ እምብርቱ አካባቢ ወጋ አረኩኝና ደሙን ሙዚቃ አድርጌ የሰው ደም ቀይ ነው ልለው ስልስ ችጓ አይልም። አረ በልቶ የዚህ ሀገር ሰው ስሞት ነው ያማረው ብዬ በጣም አልገደለውም አይደል እንዴ? የሀዩቲ ትወና ግን በጣም አሪፍ ነው። እኔ ተስማምቶኛል። እንዴት አገኛችሁት እስቲ ኮመንት ላይ። ዛሬ ደግሞ የማስታወቃችሁ ቻናል ኢቲባባ ይባላል። በጣም አሪፍ ቻናል ነው። በጣም ጎበዝ ልጅ ነው። ቻናሉ ላይ እንግዲህ የማታገኙት ነገር የለም ማለት ትችላላችሁ። በጣም አሪፍ አሪፍ ነገሮችን ይሰራል። እየገባችሁ ቼክ አድርጉት፣ አበረታቱት። የኢቲባባን የዩቲዩብ ቻናል ሊንክ ከስር ዲስክሪፕሽን ቦክስ ላይ እንዲሁም የኮመንት የመጀመሪያ ቦታ ላይ ኢንዲስክሪን ላይም ደግሞ ቪዲዮዎቹን ታገኙታላችሁ። በጣም አሪፍ ቻናል ነው። በጣም ቀውጢ ቻናል ነው። እየገባችሁ ቼክ አድርጉት እላችኋለሁ ማለት ነው። ሰላም ተስፋዬ ደግሞ ያው ፀጉሯን ምናምን ተቆርጣ አምሮባታል። እስቲ እንያት። ፀሐይ ከሰው ተደብቀሽ ወዴት ለማለት በጂ ነይ ፀሐይ። አይ አምሮባታል ሰላማ ፀጉሯን ስትቆርጥ። ይችን ለሙሽሪት ጨምረሽ ቡና ፍልበት በላት። አንተ ይወድቃል፣ እዛ ተንጠባጥቦ ይወድቃል። አይሆንም የመርቁ ዝም ብለው ይሄ የማን ነው? ከውጭ የተላከ ነው ናቸው። ይሄ አንድ ብር ነው። ይሄ አንድ ብር ሁለት ብር መርቁ ልወቃቸው
ብዙ ናቸው ወደ 1000 ሰው ናቸው ወደ 2000 ሰው ነው ላከሉት ይሄ እትኩና ወደ 2000 ማለት ምን ይመረጣል ወደ 2000 ካከኒ የቆሰለው ሰውነት ያመመኝ እንዴ 2000 ሰው ወለብር እንዴት ይመረቃል አማ ማዝናሽ ሁሌ በቃ ፈታ እንዳረጉን ነው ቀጮ አይ ካሽ እኔ ነው ሙንደል ሙንደል ያለሽ ተመጨሽ አይደል የግቢ የታባቱ ጎበዝ ጎበዝ አመሮ አቤት እንዴት ነው ታዲያ አለን ጋሽ ቆንጆ አረጋችሁት እኮ እነቴን ነው ሙት ቆንጆ አረጋችሁት የታባቱ ያለ ያለባ ማን ዘሪው ያለባ ዘሪው አረኛው ሌባ አቤ ጋሽ አይጀግናው አይጀግናው ጀግና እኮ ነው ቴድሮስ ይኸው ታዲያ እዚህ መስፈን የለም ወደ ቤት እንዳይረበሽ አልፎ አልፎ አዎ ጥሩ ነው ስራ ታዲያ ጥሩ ነው አረት ቴድሮስ አይደለም እንዴ እንዴ ምንድነው ምን ነው ጋሽ ምን አይሻፈራ ምን ነው አምሮ ምን ነው ምንድነው ይሄ ቀለም ምንድነው ያቀው እነት የነው ነው እኮ እንጨት ቤት የነበርኩ ግዜ ቀን እዚህ ደብቃለሁ አሁን ደግሞ የት ወስጄ ልደብቅሽ አምሮ ምንድነው የምትሰሩት ይሄ ነገር እንዴ እንዴ ነው ነገሽ እህ እኮ አብስትራክት እኮ ነው ምን ክራክት አብስትራክት ማለት ስዕል ነው እንጨት ቤት እንዴት እንደተዘጋ ለምን እንደተዘጋ ነው ይሄ ፊልም እኮ በቃ እኔ 100 ጊዜ ይሆናል ያየሁት በጣም የምወደው ፊልም ነው ያው የምታቁት ካላችሁ ርሱን እስቲ ኮሜንት ላይ አስቀምጡልኝ ሁላችሁም ታቁታላችሁ ብዬ አስባለሁ በጣም ታዋቂ ፊልም ነውና እንዴት ነው ለእናንተ እስቲ ይመቻችኋል አይመቻችሁም ቢለው ይሄ ፊልም ኮሜንት ላይ ያላችሁን አስተያየት ጻፉልኝ እንዲሁም ደግሞ ርሱን ሁላችሁም ታቁታላችሁ ብዬ ስለማስብ ርሱንም በዛው እስቲ አስቀምጡልኝ ማለት ነው ህይወት ይቀየራል ነገስ ስትነሱ የለም ተመሰሳይ ምናቀው ነገር የለም የሚፈጠረውም ቀጣይ ሁሉም ነገር ይለወጣ ቀን በቀን እኛ ምን ለወጣለን ከለውጡ ጋር ሁሉ ቀን ሁሉ ሰው ሁሉ ነገር ጊዜና ቀና ነው ጊዜም ደግሞ መቆጣ ዲስቀንም ለመጀመር ሁሉም ነገር በዚህ ዩኒቨርስ ይለወጣል ቋም አይደለም ይለወጣል ዓለም ይለወጣል ብቻ ሲቀር እነተኛ ፍቅር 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 ሲቀር ያ ሰው ምን ነቃል ዓለም ምን ይቀየራል ምን ነቃል ምን ይቀየራል እኔ ተቀየረው ይሆን ኪኪ ተቀየረው ይሆን ኪኪ ተቀየረው ይሆን ነራፕ በቃ አንደኛ ያ ይመቻት ቴዲዮ ምን ይያለ ነው እስቲ እኔ በጣም ፈታ የሚያረግ ቪዲዮ ነው ትራል ብለህ ተገምታለህ ጫት ያሰራል እንዴ ጫት እኮ አንተን እንትን ያነቃቃሃል የሆነ ነገር ይላል እንጂ አንተን ሊያሰራጭ የሚያቀሻብራል እንዴ አሉን ሱሶች ውስጥ ይከታል እንጂ ጫት አሰራህም ከአደብዝ ያደብዝዛ አላለ መጀመሪያ እኮ አውና ማለት እንዴ ጫትማ አውና ያነቃቃል አለና ከዛ ደግሞ ሲያስቡ ለካ ቲቪ ላይ ነው ያ ግን አሪፍ ነው እኔ ተመችቶኛል ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር በርግጠኝነት ተዝናንታችኋል ብዬ አስባለሁ ላይኳ እንዳትረሳ ሁላችሁም እንግዲህ ላይክ ያደረጋችሁ ወጡማን ነው ስካውን ላይክ ያላረጋችሁ ሰብስክራይብ ያላረጋችሁ ሰብስክራይብ አርጉት ኤን የሚገርም ፋሚሊ ስካውን ካልተቀላቀላችሁት ሰብስክራይብ ያረጋችሁ ያራራ ብሎክስ ቤት ሰሞን ትችላላችሁ ማለት ነው የኢቲ ባባ ነው የዩቲዩብ ቻናልም መጀመሪያ ላይም ነግሬያችኋለሁ በጣም አሪፍ ቻናል ነው በጣም ተዝናኑበታላችሁ የገባችሁ ቼክ አርጉት እንደተለመደው ሊንኩን ከሰብስክሪፕሽን ቦክስ ላይ የኮሜንት የመጀመሪያ ቦታ ላይና ኢንዲስክሪን ላይ ቪዲዮቹን ታገኙታላችሁ የኢቲ ባባ የዩቲዩብ ቻናልን የገባችሁ ሰፖርት አርጉት በሚቀጥለው በተመሳሳይ በጣም በአሪፍ ቪዲዮ እመጣለሁ እንግዲህ እኔ ማለት ለምትፈልጉ ኢንስታግራም ላይ አለው አራዳ ብሎክስ ይያላችሁ የገባችሁ ፎሎ ያረጋችሁ ያላችሁ ማንኛውም አስተያየት እዛ ላይ ልትሰጡ ይችላልላችሁ በሚቀጥለው በጣም በአዝናኝ ፈታ በመትሉበት ምርጥ ቪዲዮስ ከመነገናኝ ድረስ ለዛሬው ግን ደና ሁሉ አመሰግናለሁ